ተረፈራ ሶርቅ ባላለሁ በሙያዬ የቴሌኮሙኒኬሽን መሐንዲስ ነኝ። መላይ ተረፈራ ሶርቅ ባላለሁ እዚህ ከጂኒቫ ስዊስ ሀገር ነው ማናገራችሁ። የመድረሳችን ትልቅ ነገር ነው። በኢትዮጵያ ትልቅ ኢትዮጵያ ይሄን ለመስራት መቻሏን አሁን አረጋገጠች። የብዙ መሪዎች የብዙ ትውልዶች ያሰቡትን ዛሬ ለመስራት መቻሉ በጣም ትልቅ ድል ነው። የመሰረት ድንጋይ በሚጣልበት ጊዜ ትልቅ ደስታን ይሰማል እና በአቅማችን ምን ማድረግ አለብን የሚለውን እናስብ ነበር። ከዛሬ 8 ዓመት በፊት እኔና ባለቤቴ ወይዘሮ ብርሃን ያስፈው 50 ዓመታችንን የጋብቻችን 50 ዓመት እናከብር ነበር። በዛን ጊዜ ልቀድሞ ለተጋባንበት ጌጣይት ሆቴል በጂኒቫ መጥተን እዛ እንደገና ያንን የ50 ዓመት ስናከብር የልጆቻችንና የልጆቻችን አብረው መጥተው ነበር ለዚህ ለበዓሉ። እና ለእነሱም ምናል መታሰቢያ እንዲሆናቸው ለእያንዳንዱ የልጅ ልጅ የ50 ሺህ ብር ቦንድ ገዛላቸው። እናት አባቴ በዛን ቀን ለልጅ ልጆቻቸው ስጦታ ለመስጠት ፈልገው ያኔ ስጦታው የመረጡት የግድብ ቦንድ ለእያንዳንዳቸው የልጅ ልጆቻቸውን ሰጡ። ይሄ በጣም ትልቅ የሀገር ፍቅር ምልክት ነበረ። እነዚህ ልጅ ልጆች ያደጉት የተወለዱትም ያደጉትም ውጪ ነው፣ ግን ትልቅ ኢትዮጵያዊነት ስሜት ይሰማቸዋል። ሀሳቡ ምንድን ነው? እነኚህ ልጆች ብዙዎቹ ውጭ ስለሚኖሩ ከኢትዮጵያ ጋር የሚያገናኛቸው ነገር ቢሆን፣ ሁሉም አገር ወዳድ ናቸው። ምክንያቱም የኛ ልጆችና ልጆች በአመት ሁለት እዚህ ይመጣሉ። እዚህ አንድ ነገር ራሳቸው ማድረጋቸው ግድቡ የኔ ነው እንዲሉ የራሳቸውን ገንዘብ እዛ በማስቀመጥ፣ ሁለተኛ ልጆቹ ከህፃነታቸው ጀምሮ ቁጠባ ባህል እንዲኖራቸው፣ ሶስተኛ ደግሞ ውጭም ባሉበት ጊዜ ይህ ግድብ እንዲሰራ ከጓደኞቻቸው ሁሉ ጋር እንዲመካከሩ እንዲያበረታቱ ያደርጋል በሚል ነው የሰጠነው። በዛን ጊዜ ሁላችንም በጣም ትልቅ ስሜት ነበርን። አንደኛ ነገር ይሄን አገርን በጣም ይደግፋል፣ ሁለተኛ ደግሞ እነዚህ ልጅ ልጆች ያደጉት የተወለዱት ውጭ ሀገር ነው። ይሄ ሲሰጣቸው ይበልጥ የሀገር ፍቅር የሀገር ስሜት ተሰማቸው። ይሄም ከሀገሩ ጋር ትንሽ ስሜቱንም አጠነከረው። መጀመሪያ የተገዛላቸው ቦንድ እዛው ነው የተቀመጠው። ምክንያቱም ያላቸው ይህንን ቦንድ ወደ ገንዘብ የሚለውጡት 18 ዓመት እስኪወጣ ሲደርስ ድረስ ነው። ሳያ ወለዱ እየተቀማጠረ የመጀመሪያው 50 ሺህ ብር ለእያንዳንዱ ወደ 90 ሺህ ብር ደርሷል አሁን። እዚህ 18 ዓመት ሲሆናቸው የገንዘብ የጨመረ ሄዶ ደህና ውጤት ያገኛል። ውሃው መሙላት ሲጀምር በጣም ደስ ብሎናል። ኢትዮጵያም ቢሆንም ውጭ ሀገር ያለው ኢትዮጵያውያናት በጣም ትልቅ ስሜት ትልቅ ኩራት ነው የተሰማን ሁላችንም። በዚህ ምክንያት ቤተሰቦቼ እኔም ባለቤቴም ልጆቼም ቦንድ ለመግዛት ወሰንን። 10,000 ዩኤስ ዶላር የሚሆን ያህል ቦንድ ገዛን። ይሄ ድጋፋችንን ለማሳየት ነው። አንደኛው የልጅ ልጅ ሰፊ ጽሑፍ ጽፎ በተለይ ለዲያስፖራው የሚያመሳሳ ነገር ጽፎ በየቦታው ልኳል እና ለማበረታታት እና ለማነሳሳት ሁሉም እየሞከሩ በድሮ ጊዜ
አርበኞች አግራቾን ሚካላኩሬ ነበር በጦር በመሰሪያ ነበር አሁን ግዜ አግራችንን ምንከላከለው አግራችንን ምንናለማው በኢንቨስትመንት በኢኮኖሚ ነው እና ሁላችንም በተቻለ መጠን በተለይ ውጭ ያሉት ኢትዮጵያውያኖች ዲያስፖራ የሆኑት ለሀገራቸው እርዳታ የሚሰጡት በኢንቨስትመንት ነው እና ይሄ ግድቡ ትልቅ ኢንቨስትመንት ነው ለአሁንም ጊዜ ለወደፊትም ለልጆቻችንም ለልጅ ልጆቻችንም ትልቅ ስራ ነው ግን ወደፊት ገና ብዙ ያስፈልገናል አሁን የሰራው ገና 74 በመቶ ነው ገና 26 በመቶ ይቀረዋል እዛ ላይ መነሳሳት ያስፈልጋል ተጨማሪም ገንዘብ ያስፈልጋል ያሁን የመጀመሪያው ደረጃ በደንብ መመሰራቱ ለሌላው ወደፊት ለመጨመር ያበረታታል ሊሰራ መቻሉን አረጋግጠናል።